أهادو راديو زتنارات نتب صوست يتيوبيا اندمز يخ أهادو راديو زتنارات نتب صوست يتيوبيا اندمز زغي جتاچن دقمو تنانتن بزاري منبر اسكنغ بيهون درسي مياسقانيا چو ترك ده تنمدو فتاري أبزتو يتيوبيا اندمز مدراچن يبارك بميلو مريك علاچن زغي جتاچن نجمرا لن عبدال سمير محمد نا واسيون الرغي ديون بيت سباچن شاتو غلطو نا يتيو ويتلاند اند ناتشرال ريسورس اسوسيشن وانا دايركتر اتو وافورك هيلو زي استيديو اچن علو نكواندانا متاچو نكواندانا قوياچو ملكم قديش هند ساعتون بركاتا لهاجر لوغن يميجو قدايوچن يانسان كنان تغار ويتي من نادر كيونال عبراچون اندت قويو ونيوم ياكبروت قبجاچن نو لهاجر لوغن يبجالو يمتلاچون ماني يوم حسابوچ رقمو كمنا نساچو قدايوچ بتجماري انانتم لتاقارون تجرالاچو እንግዲህ ለዛሬ በትልቁ ልንወያይበት ያሰብነው ጉዳይ ከዚህ ተቋም የኢትዮ ዌትላንድ ኤንድ ናቹራል ሪሶርስ አሶሲኤሽን ሌሎች ተቋማት ምን መማር አለባቸው የሚለውን እኔ በትልቁ ለሌሎች ማስተማር ይሆናል አሪያ ይሆናል ብዬ የምለው እንግዲህ ዝርዝሩን ወደ በኋላ እንመለስበታለን ግን አቶ ሸዋዬ ደርበይ በተቋማችሁ ወይም በድርጅታችሁ ላይ በርካታ አመታትን በማገልገል ይታወቃሉ ለሀገርም ለወገን ባለውለታ ናቸው ዘ ቤዚክ ኦፍ ወተርላንድ ኤንድ ማኔጅመንት ጋይድላይን የሚል መጽሐፍ ጽፈው ነበር ይሄ መጽሐፍ እንግዲህ ሳይታተም ሳያዩት እርሳቸው ወደማይቀርበት አለም ነፍሳቸውን በጸደግነት ያኖሩልን ወደዛው ሄደዋል ግን ስራቸውን አስተዋውሳችሁ ለሀገር ለወገን ይበጃል ብላችሁ እናንተ ደግሞ ገንዘባችሁን በጀታችሁን አውጥታችሁ ይሄ ነገር ወደ ህዝብ ሊደርስ ይገባል ብላችሁ እየሰራችሁት ስራ ትልቅ የሚመሰገንና የሚደነቅ ነውና እንዲሁም በዚህ አጋጣሚኛም ለናመሰግናችሁ እንወዳለን አቶ ፎርክ ለእናንተ ነው ይሄ መስጋናለሁ ተቀብለና መልካም እስኪ እንደው ኢትዮ ዌትላንድ ኤንድ ናቹራል ሪሶርስ ማለት ምን ማለት ነው ከሚለው ከስያሜው እንደርደር ምክንያቱም እንግዲህ በሀገራችን ያው በተለይ እናንተ ደግሞ ከርጥበታማ ዘል መሬት ጋር የተያያዘ ስራዎችን ጥናቶችን የምትከውኑት በርግጥና ማህበረሰቡ ምን ብሎ ይረዳችሁ በአማርኛው ወደ ማህበረሰቡ ለመስረግስ ከእንግሊዘኛው ይልቅ አማርኛው ላይ ትኩረት ያላደረጋችሁት ለምንድን ነው የሚለው እስኪ እንደመንደርደሪያ እናንሳው ኦኬ አመሰግናለሁ ኢትዮ ዌትላንድ ናቹራል ሪሶርስ አሶሲኤሽን የተቋቋመው በ2000 በፈረንጆች አቆጣጥር ነው 2000 ዓመተ ምህረት ነው የመቋቋሙም ዋና መሰረት የሆነው ቀደም ሲል ለ3 ዓመት ተኩል ያህል አዲስ አበባ ዩኒቨርሲቲ ከሌሎች እንግሊዝ ከሚገኙ ዩኒቨርሲቲዎች ጋራ በጥምረት ሆኖ ውሃ አዘል መሬቶች ላይ በኢልባቡር አካባቢ የ3 ዓመት ጥናት ሲያደርግ ቆይቶ ነበር ያ የ3 ዓመት ጥናት እንደተጠናቀቀ ጥናቱን ወደ ህብረተሰቡ ለማሰራጨት ህብረተሰቡ ስለ ውሃ አዘል መሬቶች ግንዛቤ እንዲኖረው ለማድረግ ቀጣይ ሪሶርስ እጥረት ስለገጠመው ያንን የተለፋበትን ስራ ለህብረተሰቡ ለማዳረስ በሚል ለምን ሀገር በቀል የሆነ ድርጅት አናቋቁምን በሚል የተቋቋመ ነው ሲቋቋም ለመግለጽ እንደሞከርኩት የተገኘውን የሪሰርች ውጤት ለማሰራጨት ተብሎ ነበር የመነሻው ነገር ግን በሂደት ኢትዮ ዌትላንድ ናቹራል ሪሶርስ አሶሲኤሽን በአሁኑ ጊዜ በርካታ ስራዎችን እየሰራ ነው ኢትዮ ዌትላንድ የሚለው ዌትላንድ ወደሚለው ለምን የእንግሊዘኛ ቃል ሄዳችሁ ለሚለው በወቅቱ ኢትዮ ዌትላንድ ዌትላንድ የሚለው በትክክል በአማርኛ ምንድነው የሚለው ትርጉም አልተሰጠውም ነበርና ረግረግ ምናምን እንደማለት አው ረግረግ እንደማለት ዋዘል ግማሽ ይላል እርጥበት አዘል ይላል ይሄን ስለዚህ ይሄንን
تكلنيا ترغم سلان برا بوقتو لمن كاتتا ايتيوبيت لاند انت ناتشورال ريسورس اسوسيشن بميل سيامي ايهي درجت بي مسررت بميل تمسررت كزاودي انجدي عندي بزي براندي تاوق نسلوانا مك ايرون عالفلق نومجن سووش يردونا لإيتيوبيت لاند سنل من مالت اندفلق تلقونا غير يعني سووش مردات مچالاتشو مكرباتاتشو من عالباتن كسماتشو بزللة كما عبرسابو غاري اللاتشو كربت ينانتن مالنت يدرجتاتشونا لما مردات كچالو بتاهم تلقنا غرنو بيت سووش هاتشن عطو عفورك هيلو زيه ستيديو هاتشن عالو إيتيوبيت لاند اند ناتشرال ريسورس اسوسيشن وانا دايركتر ناتشو انجدي كدم سيل درجتاتشو ايهن نغر ايهن عالما هنگبو كتاقوقوامة بفرنجوچو لتشي جمرو هيا راتامتي ياسكو ترانونا بزيخ هيا راتامتي اندرجت ستاقوقوامو من نغروچنا كانا وناتشو من منسراوچن سراتشو وده فيتس من لمسرات اسباتشو الكمينو سكين اندردر سكاون انجدي مركات اسراوچنا كناونا نالبلن مناسبو كاكنا وناتشو ماندو ኢትዮጵያ ውስጥ ስለ ዌትላንድ ግንዛቤ እንዲኖር ስለ እርጥብ አዘል መሬቶች ወይም ስለ ውሃ አዘል መሬቶች ግንዛቤ እንዲኖር የበኩላችንን አስተዋጽኦ አድርገናል። ምናልባት ከስማችን መረዳት እንደምቻለው ዌትላንድ ከሚለው ጋራ የተያዘ ስለሆነ ከዚህ አንጻር በርካታ ወርክሾፖችን ጽሁፎችን በማዘጋጀት በሀገር ውስጥ በተለያዩ መድረኮች ከሀገር ውጪ በመሄድ ስለ ኢትዮጵያ ውሃ አዘል መሬቶች ወይም እርጥብ መሬቶች ሰፊ ግንዛቤ እንዲፈጠር የበኩላችንን ጥረት አድርገናል። ኢትዮጵያ እንዲሁም የዓለም አቀፉን የውሃ አዘል ስምምነት ወይም ራምሳር ኮንቬንሽን የተባለውን እንድትፈርም ወይም እንድታጸድቅ የበኩላችንን አስተዋጽኦ ስናደርግ ቆይተናል። ሆኖም እስካሁን የተሳካ ባይሆንም ከዚህም ባለፈ ኢትዮጵያ የራሷ የሆነ የውሃ አዘል መሬት ፖሊሲ ኑሯት ወይንም አቅጣጫ ተቀምጦ መስራት እንድትችል ዋዘል መሬቶችን መያዝና መንከባከብ ለህብረተሰቡም ጠቃሚ እንዲሆን ከማድረግ አንጻር የበኩላችንን ጥረት ስናደርግ ቆይተናል። ይሄ እንግዲህ ዋዘል መሬቶችን በተመለከተ ነው። ከዚህ አንጻር እንግዲህ በቅርቡም አብሮ የነበረ ባልደረባችን አቶ ሸዋዬ ደርቤ በህይወት በነበረበት ጊዜ ያዘጋጀውን ጽሁፍ በማሳተም ለህብረተሰቡ ዩኒቨርሲቲዎች ለዋዘል መሬቶች ፍላጎት ላላቸው አካላት እንዲደርስ ለማድረግ ስርጭት ጀምረናል። ይሄ እንግዲህ አንዱ የሰራነው ነገር ነው። ወደ 14 ወረዳ በሚሆኑ አካባቢዎች እስከ ግማሽ ሚሊዮን ሄክታር የሚሆን የተፈጥሮ ደን ከህብረተሰቡ እንዲንከባከበው ማህበራትን በማደራጀት ህብረተሰቡ ደንን በመንከባከብ ከደኑም ተጠቃሚ እንዲሆን በ14 ወረዳዎች ማለት ነው በሶስት ክልሎች የታከባይ ማለት ነው ደቡብ ምዕራብ ኢትዮጵያ አዲሱ የተቋቋመው አካባቢ ጋምቤላ ኦሮሚያን ጨምሮ በ ለደቡብ ሱዳን የሚዋሰነው አካባቢ ማለት ነው። አዎ ወደዛ እንኳን ብዙም አይቀርም ግን ወደዛ አቅጣጫ ማለት ነው። ወደ ሸካ ደግሞ ሸካ ቤንች ሸኮ ከፋን ጨምሮ በእነዚህ አጎራባች በሆኑ 14 ወረዳዎች የተለያዩ የደን ልማትን ለማስቀጠል የሚያስችል የተፈጥሮ ደኑ ተጠብቆ እንዲቆይ አሳታፊ የደን አስተዳደርን በመጠቀም እገዛ እየተደረገና ህብረተሰቡን ከዛ ተጠቃሚ የሆነ ነው። ሌላው ኢትዮቤትላንድ የሚታወቀው ለህብረተሰቡን በተለያየ የገቢ ማስገኛ ስራዎች እንዲሳተፍ በማድረግ ህብረተሰቡ የተሻለ ገቢ እንዲኖረው የማድረግ ነው። ይሄንንም እንግዲህ በደቡብ ኢትዮጵያ ውስጥ ማለትም በኦሮሚያ በጉጂ ዞን ባገኘነው ከዶነር ባገኘነው ድጋፍ የተለያየ ስራዎችን የከብት ማደለብ የከብት እርባታ እንዲሁም የቡና ልማት ያዘርት ልማት የተለያዩ ምርጥ ዘሮችን ማዳበሪያና በርከት ያሉ ስራዎችን በመስራት በዛ አካባቢ እንታወቃለን። እንዲሁም ሌላ ደግሞ በዚህ በመንጃር ሸንኮራ በአማራ ክልል የማዳበሪያ ጥናት ከደብረ ብርሃን እርሻ ምርምር ጋራ በማድረግ የማዳበሪያ ጥናት አሁን ያለው የማዳበሪያ አጠቃቀም ምን ይመስላል በምን ጊዜ መጠቀም አራት ቲ የሚባሉ መርሆችን በተከተለ ትክክለኛ ምንጭ ትክክለኛ ጊዜ ትክክለኛ አጠቃቀም በሚል
مرمري يتدرجنا لهبرت سبو تمرتي يتسطى كزام كمرمرو متت باغراق اف درجة ودفيت ما دابران ريكومند لمادرج يمياسيل انبوت اندقي يادرجن بتنا هبرت سبو نمدمو يتشالي غبين داقين مرت سرن بماقرب ما دابرا بماقرب تراكتر جمر قسم بماقرب كومباين هارفستر جمر قسم بماقرب هبرت سبو تتقام انديون يمنا درق بتوني تاني اللو كزي بتجماري فوغرا وردام تمساساي يلما سراوشي او سومين غوندر سمين غوندر ماكلاوي غوندر بلساوس مسراك بلساوس تمساساي يلما سراوشين يسرانو يلن سراوشين جدي تلا يدون روشي يدقفونا بوانا ينت منشن فرمنشن سيزرلاند يمكن درجتال the development fund كنوري من ناقينيال ككندا CDF كندا يمبال درجت كglobal affairs كندا بتغيني حبت ميردان علو ليلو تشندزيو نابو Forests of the World عندنا زي مسلو على ما كف درجتوش بميردون دقاف ينن سراي سران النقنيان من الباطن ماو باقاتامي يا ايتيو ويتلاند كار كزي سراغار ياقنا نين يعني داقاتامي يا ميديا قوزو نباراتو يمسكو بنيت با إلو أبابورا project نبراتشو اون قدم غاشا فور كميان ساتشو ننتنوش بس اجبا جاني ببوتاو هجي تاقنشي بي بي سي يالو اكا نبرا يالو اواني بزاوقت يا بي بي سي World Service Trust يا producer نبركم senior producer نبركم انا بزاوقت كبزو يالما كفتر جيتوش يا ميديا بالمويوش اندازيوم كهاقروست يا ميديا بالمويوش تاقنيو بتنا وده هاي سدست نبرني نبرنو انا اندي يميتشبت عينت سرا تسرتو يا يوت اندذانو بايل وابور اكبابي عندو تلقو تشقرين ابرونا قرم اندنو باعند وقت كسفرم قاري تيازو انتوشن ابرو سلزي اندنيا اكبابي وشقار يتفترو دنو تايا منامنو من جوش داركو كفتن يا شقري تفتر ابتن ابرا انا اكبابيون ملسو እንዲያን ሰራራ ከማድረግ አቋያ እኛ በተጨባጭ ደና ያየንበት ሁኔታ አለና የዛ የፕሮግራም አስተባባሪ የመስኩ የነበረው ባጋጣሚ በጉርብትና ጉርብትናችንን የሚያጠናከረው የኢትዮ ዌትላንድ የመስክ ስራ ነበርና እንዴ እሱ ነው እንዴ እሸቱ ነው እንዴ ሸዋዬ ነው እንዴ ተባባልንበት አጋጣሚ ነበር ሰፈር ስንቀጣጠር እኔም በቤተክርስቲያን አካባቢ አቋዋለሁ እሱም እንደዛው ያቀይ ነበርና ስራችን ማን ነው ግንኙነታችንን የሚያጠናከረው የመስክ ስራው ነበርና እዛ ላይ በጣም ድንቅ ጊዜ ነው የነበረን እኛም በተጨባጭ ጥሩ የመገናኛ ብዙሃን ቅንብሮች መቅረብ ይችላል ከስራው ጋር በተያያዘ እኛም የተጨበጠ ጥሩ የልማት ስራ የሰራበትን መመስከር ይቻልንበት ነውና ትልቅ ስራ እንደሚሰራን በተጨባጭ ያየሁት በመስክ ላይ ተገኝቼ ያየሁት ነው ኢትዮ ዌትላንድ ከዛ በኋላ ነው ኢትዮ ዌትላንድ ጋር ብዙ በዝርዝር እንትሮችና የተለያዩ ዓለም አቀፍ የመድረኮችም ላይ ጥናቶች ሲቀርቡ በአጋጣሚ የስራ ግንኙነታችን እየተጠናከረ መጥቶ ብዙ እነኚህን አይነት መድረኮች ላይ ቀረቡ ፕሬዘንቴሽኖችንም ማየት ችዬ ነበር እና ይሄ ወንድም ያዘጋጀው የኢትዮ ዌትላንድ የፕሮግራም ማኔጀር የነበረው አቶ ሸዋዬ አው መጻፉም ላይ ራፍ ለሄድ ሄድ ብዬ ሳያቸው የርጥበት አዘል መድረገጾችም ተብሎ ሲገለጹ ሰማለውና በሶስት ምዕራፎች የተከፈለ ነው በ162 ገጾች የተቀነበበ ነው እና በአጠቃላይ በምን አይነት ሁኔታ ነው የርጥበት አዘል ስፍራዎቻችን የዓለማችን የውሃ ምንጮች ናቸው ግን ትኩረት አልሰጠናቸውም ይላልና በአብዛኛው እነኚህን ረግረጋማ ይባላሉ የውሃ አዘል የርጥበት አዘል መሬቶች የምንላቸውን በአግባቡ ትኩረት ስለማንሰጣቸው በሀገር ላይ ድርቅ በህዝብ ላይ ችግር እያስከተሉ ነው ውሃን ያጠነፈፉ ወደ እርሻ መቀየር ወባን ጨምሮ ወባ ሌሎችን የበሽታ ወረርሽኝ ይጋብዛሉ በሚል ያቆሩ ቦታዎችን እንዲጠነፈፉ የማድረግ ሌላ ደግሞ እነኚህን አካባቢዎች
لكتما مصفافات تبالو منوري بوتوش ميهونو بات ينفستمنت بوتوش ميهونو بات جن اغرامن جداتشن وهازل مريت وين يوها مامنشا مهون ميشنو باتشون الدلوش بمولو انتن يدرقنا اتشو يدفانا اتشونو درقنا رهابي يقابس النيلالنا من الباتن مقاشا فورك كان نيسراش كار انديت نو جيهازنا اتشالوت من اين اتشكر ياسكتلو بنو بمن اين اسمن قد نو ننيهن مانيج مادرق اللب بن الميلون زيقابي انسوت انجدي بما جمريا وهازل مريتوش وين مرتبت هازل مريتوش من دلنا اتشو ميلو ማንሳቱ የተሻለ ይሆናል ከዛ በመነሳት ምን ጥቅምስ ይሰጣሉ ባሁኑ ደረጃ ምን ላይ ምን አያያዛለ የሚለውን መለስበታል ዋዘል መሬት ወይንም እርጥበት አዘል መሬት የምንላቸው በተፈጥሯቸው ውሃ ወይም እርጥበት ያላቸው አካባቢዎች ማለት ነው እንግዲህ የተለያየ ትርጉም ሊሰጥ ይችላል ግን በአለም አቀፍ ደረጃ የራምሳር ኮንቬንሽን ዋዘል መሬቶችን እርጥብ መሬቶች ረገረጋማ ቦታዎች ማንኛቸውም የወንዝ ዳርቻዎች ሃይቆች ፖንዶች ሰው ሰራሽ ሃይቆችና ግድቦች እነዚህ በሙሉ ዋዘል መሬቶች ወይም እርጥበት አዘል መሬቶች ብሎ ይተረጉማል እንግዲህ በእኛ ሀገር ስነጣ ምንድናቸው እነኚህ ብለን በመናይበት ጊዜ ጨፌ መሬቶች ሃይቆች የወንዝ ዳርቻዎች በማንኛቸውም ጊዜ ውሃ አቅሮ የሚይዙ ወይም እርጥበት ያላቸው ቦታዎች በሙሉ ውሃ እርጥበት አዘል መሬቶች ተብሎ ክላሲፋይ ይደረጋሉ። ከዚህ አንፃር እንግዲህ ሁላችንም ወደ መጣንበት ተመልሰን ብናስተውስ በሰፈራችን ምን አይነት ረገረግ ቦታዎች አሉ? ምን አይነት ጨፌዎች አሉ? ምን አይነት እርጥበት አዘል የሆኑ ቦታዎች አሉ ብለን ብናስተውስ ኢትዮጵያ ሙሉ በሙሉ እርጥበት አዘል የሆነ መሬት የሌላት ቦታ አይደለችም በየቦታው በመንሄድበት ጊዜ በተለይም በበጋ ጊዜ ከብቶች ተሰብስበው የሚገጡበት ቦታ ሁሉ እርጥበት አዘል መሬት ነው እነኚህ መሬቶችን ነው እንግዲህ ውሃ አዘል ወይንም እርጥበት መሬት ወይንም በእንግሊዘኛ ዌትላንድ ብለን ዲፋይን የምናረጋቸው ስለዚህ ኢትዮጵያ ውስጥ እርጥበት አዘል የሆነ መሬት የለም ብለን ለማለት እንቸገራለን ወደ አማራ ክልል ስንሄድ ለምሳሌ ትልቅ በትልቅነታቸው የሚታወቁ ነው ፎገራ ፍለድ ፕሌን ወይም ፎገራ ፍለድ ፕሌን ተብሎ የሚጠሩት ከምሴ አካባቢ ወርከና የሚባለው ጫፋ እንደነዚህ ያሉ ቦታዎች ሁሉ የሚታወሱ ናቸው ከዛ ባሻገር እርጥበት አዘል የሆኑ መሬቶች ኢትዮጵያ ውስጥ በየቦታው አሉ ቀደም ወንድሜ ሲያነሳ ነበር እዚያ አዲስ አበባ አካባቢ ንስሉልታን ወጣ ብለን ብናይ በክረምት እነዚህ በሙሉ ውሃ አዝለው ውሃ ወይም እርጥበት አዘል ሆነው የሚገኙ ቦታዎች ናቸው ከተማችንም ራሱ ሲስፋፋ አሁን ወደ አንዳንድ አካባቢዎች ሄደን በመናይበት ጊዜ ከዚህ በፊት እርጥበት የነበራቸው ቦታዎች ናቸው ወደ ከተማ እየተቀየሩ ያሉትና በኢትዮጵያ ውስጥ በማንኛውም አቅጣጫ በመንሄድበት ጊዜ ምናልባት አንተ ደቡብ ምዕራብ ብላል ደቡብ ምዕራብ ደኖች ውስጥ ያሉ ውሃ ዘል ጨፌ መሬቶች በርካታዎች ናቸውና ሀገሪቷ ሙሉ ለሙሉ ማለት ይቻላል ውሃ ዘል መሬት የሌለበት ወይም እርጥበት አዘል የሆነ መሬት የሌለበት አካባቢ አለ ብሎ ለመናገር ያስቸግራል እና ለካዋሳን ብናይ ከነሱ ጋር ታይዞ ያሉ ውሃ ዘል መሬቶች ወይም እርጥበት አዘል መሬቶች በስፋት ይታያሉና የትኛውም የሀገራችን አካባቢ ጋምቤላን ብንሄድ ጋምቤላን በተመሳሳይ ሰፊ የሆነ ዋ እርጥበት አዘል መሬት ያለበት አካባቢ ነው ስለዚህ እነኚህ ደግሞ ምን ይጠቅሙናል ምንድነው ጥቅማቸው ብለን ብንል በጣም ሰፊ የሆነ ጥቅም አላቸው የመጀመሪያ ውሃ ነው ውሃ ይዘው የሚገኙ ናቸውና ውሃን አቆሮ የሚይዙ ውሃን አቆሮ ከያዙ በኋላ በበጋው ጊዜ ወደ ከርሰ ምድር ውሃ እንዲገባ በማድረግ ምንጮች እንዲቀጥሉ የሚያደርጉ እነኚህ ናቸውና ተቀማቸው ሰፊ ነው ጨፌ መሬቶች የምንላ ወደ ኢልባቦር ወደ ምዕራብ ኢትዮጵያ ስንሄድ ቤት ኮሚሰራው ጨፌ ታጅዶን ሳሩ ከዛ ነው የሚመጣ ያ አንዱ ጥቅም ነው ያ ሳመራቢያ ናቸው ትላልቆቹን ሃይቆች በመናይበት ጊዜ አሳሚ ሰበሰቡ ከዛ ነው ዳርቻ ያለው ጨፌ ወይም ረገረግ ቦታው ነው ለአሳ መራቢያ የሚያገለግለው ስለዚህ አሳ በአገራችን ብዙም ባንጠቀምበት በምርታማነት የሚታይበት አካባቢ አለ የብዝሃ ህይወት
ዋና መሰረት ናቸው በዛህይወት ብዙ ህይወት እዛ አካባቢ የሚንቀሳቀስበት እርጥበት ዋስላል የሚገኝበት ነው ከዚህ አንፃር ለምሳሌ አባገራችን በርካታ ወፎች ሃይቆች ዳር ነው ምናያቸውና ስለዚህ እነዚህ ለቱሪስት መስህብ ለሀገራችን መዝን ህዝብ መዝናኛ የሚሆኑ አካባቢዎች ናቸውና ውሃዘል መሬቶች በጣም ዘርፈ ብዙ የሆነ ጥቅም እኔ አሁን ዘርዝሬል በዚህ ባጭር ጊዜ ማልጨርሰው ጠቀሜታ የሚሰጡ ናቸው እንደ ተንተር በጣም ትልቅ ነገር ነው ወደ ቀጣዮቹ እንለፍና ተቀላላ ግን ወደ በኋላ እንመለስ አሃዱ ሬዲዮ 94.3 የኢትዮጵያ ድምጽ